بسم الله وولد ومنفس قدوس عدو أملاك آمين يتو داتشو تواركاتشو بغيتاتشن بأملاكاتشن بمدانيتاتشن بأي يسوس كريستوس يزلالن فكر يتو داتشو بسماعي اسفرا بمنفساوي بركات يتباركاتشو بزو ساقا بزو مرات بزو چرنت يتدرغلاتشو اقزابير عندر جنب بستات انتها اللون فكر يساتاتشو مسكال لاي يكزيبل جيسوس بكفل الله چو واغا دايتا كفل اللي تهيدان هزبي عرقات چو هلا چو سلام لنان تهون دمون قويا چو هلو لمي چل عملاك سمو بروك مسكوني هون ودى اغا بي بيت سب بفكر اتارا چو هلو هلا چو وزي بيت سب تهونو طواتوات لاشد ديقا يكزيبل قال مستبو بيت دلتا غين يلا چو يا دمو عندكن تقماتشو يونال عندكن لكوس لاتشو زيت للباتشو سبرات اغن ديوني شلال سلزيهم بزي بيت سووشي وناتشو لتقالا قلو فكرا ساسوالو زيابيرنا تن بيتاتشوني بارك زاري منفس قدوس لي نغران يوددو بتن عانتمان نتاتشن سووشي اندي تاركون دميون زيابيرنا اللي نيان بنغاتشن دمي ملكتن يمنى يبثنا السابن من الكافلو زيابي الجوج بمصافاتشين بمصاف كدوس لاي سل ساول يتصاف كفل علي هواني السلام رحف ستعني لاي ساول يجيتان دك امزامرت لندي قدلاتشو يزاته وده لك كهانات يدو بزامن قديالو تنسووش سيتوشنم ودوشنم يياقن يأثاسره ወደ ኢየሩሳሌም ያመጣቸው እና ወደ ስር ይከታቸው ነበር ከዛም አልፎ ወደ ሶሪያ ደማስቆ በመሄድ በቤተ ክርስቲያን የሚሰበሰቡትን አይሁድ ሁሉ እንደዚሁ በሕጋዊ ደብዳቤ ወደ ኢየሩሳሌም ያመጣ ለማስፈረድ ወደ ደማስቆ መንገድ እንደጀመረ ይሄንን ፍቃድ ደግሞ ከሊቀ ካህናቱ እንዳገኘ ከሮም መንግስትም ድጋፍ እንደተቀበለ የመጽሐፉ ክፍል ያሳየናል እንግዲህ ይሄ ሰው በእውቀት ሳይሆን ያለ እውቀት ለሃይማኖቱ ስለቀና ጠንካራ የሆነ በእምነቱ ቀናይ የሆነ እየመሰለው ለይሁዲ እምነት በመቅናቱ ክርስቶስን ክርስቲናን አጥብቆ ይጸየፍና ይጠላ ይቃወም ነበር በደም ፍላት ነበር የሚቃወም ፍቅሩ ከግል ጥላቻው ከግል ስሜቱ የተነሳ ሳይሆን ከሃይማኖቱ ብቻ የተነሳ ነበር እግዚአብሔር ተበደለ እስራኤል አምላክ በሌላ አዲስ ንፋቅ የትምርት የእስራኤል አምላክ ሃይማኖት ተበላሽ ብሎ አስቦ ነበር ነገር ግን መንገድ እግዚአብሔር ተበደለ ማለት አሳዳጅ ነበር እንግዲህን ታሪኮላችሁም ታቃላችሁ የሳውል የቀድሞ ማንነቱ ከክርስትናው አንጻር ሲመዘን እንደዚህ ነበር ጌታ ግን የሰውን መንገድ ወደ ቀና የሚመራ ድግ ስለሆነ ቀና አምላክ ስላለን መንገድ ላይ ተገናኝቶ ወደ ህይወት እንደጠራው ወደ ትልቅ ማግሎት እንደመራው የሐዋርያ ሥራ መጽሐፍ ምዕራፍ 9 ላይ ነግረና እንግዲህ ሳውል በጌታችን በኢየሱስ ክርስቶስ ጥሪ ተነክቶ በመንገድ ላይ ትጥቁን ፈቶ አይኑ ታውሮ እየተመረረ በሰዎች ወደ ሐናንያ ወደ ተባለ ካህን ወደ ደማስቆ እንደሄደ ይነግራናል አሁን በዚህ ክፍል ውስጥ በደማስቆ የነበረው ሐናንያ በኢየሩሳሌም ከነበሩት አክራሪ ይሁዶች አንዱ ሳውል እንደሆነ ያውቃል ብዙ ቅዱሳን በሶጅ እንደታሰሩ ያውቃል ሳውል ገደለ አስገደለ ግን የሚል አላነበብኩም በመሰረቱ በታሪክ ውስጥ እስጢፋኖስንም ቢሆን ሲገደል ልብስ ጠባቂ ነበር እንጂ ድንገሩ ወሬ አልነበረም ሲጠብቀው መሰለኝ እግዚአብሔር ለቅዱሳን እንደበጁ እንዳያፈስ ሲገድል ግን አላየ ነው አሳሰረ ነው የሚለው እና አሁን ወደ ደማስቆ አንድ ትልቅ ራእይ መጣ የሳውልን ጉዳይ ለማሳመን መልአክ ወይም ደግሞ መንፈሳዊ መልእክት መለኮታዊ ገለጥ ካልሆነ በስተቀር
በደማስቆ ያሉ ክርስቲያኖች በቀላሉ ይቀበሉትም ነበር። አደገኛ አሳዳጅ ስለነበር ቁጥር 9 ላይ ምን ይላል? ቁጥር 10 ላይ በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የተርሴስ ሰው ፈልግ፣ እነሆም እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁ ጭንበት አይቷል አለው። እንግዲህ ሐናንያ ይህንን ራእይ ሲመለከት በእግዚአብሔር መልአክ በኩል መጥቶ ይህን ራእይ ሲነግረው በጣም የተገረመ ከይሁዳ ቤት ወይም ከቤተ ይሁዳ ከጁዲዝም እምነት ከይሁዲ እምነት ውስጥ ሳኦል የሚባል ሰው ሂድና ጥራው፣ እሱ አይነ ስውር ነው፣ አንተ እጅን ስጭንበት ይፈወሳል ሂድና ሲለው፣ እንግዲህ ትልቅ የምስራች ነው መቼም ለሐናንያ። አንደኛ ይህንን የመሰለ አሳዳጅ ሰው ያውም በእግዚአብሔር መቅሰፍት የታወረ ሰው እጁን ጭኖ በመፈወሱ ምክንያት ሐናንያ ክብር ይቀበላል። ሐናንያ ድል ይቀበላል። ለሱ ትልቅ ስም ነው። ራዩም የመጣው ቀጥታ ወደ እሱ ነው። ይህንን ራይ በማየቱም ለሱ ትልቅ ነገር ነው መቼም። ሐናንያ ግን ከማንነቱ ከኢጎ ከውስጡ ስብና ክብሩ በላይ የቤተ ክርስቲያን ጉዳይ የሚያሳስበው ሰው ነበር። እሱም አለ እውቀት፣ ልክ ሳውል አለ እውቀት እንዳሳደደ እሱም አለ እውቀት አሳዳጅ ነበር። አሳዳጆች ሲነሱበት አንድ ክርስቲያን እሱም የራሱ ደግሞ አሳዳጅ ሆነ። ሁለቱ የጥፋት መንገዶች ናቸው። አንዱ አሳዳጅ ሲበረታ የኛም በሌላ መንገድ ያሳድዳል። አንዱ ኢየሱስን አትጥራ ብሎ ሲያሳድድ አንደኛው በኢየሱስም ያሳድዳል። ሁለቱም ግን ጥፋተኞች ናቸው። የክርስቲያኖች መንገድ የአሳዳጅነት መንገድ፣ የመጉዳት መንገድ፣ የማሳዘን ልብ የመስበር መንገድ፣ የሰውን መንገድ የማጨለም መንገድ አይደለም። ክርስቲያኖች ብርሃን ናቸው። እናንተ ያለም ብርሃን ናቸው። በእንቅብ ውስጥ የምትቀመጡ ሳትሆኑ መቅረዝ ከላይ የምትቀመጡ ለሰዎችም ቅን መንገድ ታሳዩ ዘንድ የዓለም ብርሃን ናችሁ ነው የሚለው። እንግዲህ ሐናንያ ለቤተክርስቲያን ይቀና፣ ቅድም እንዳልኳችሁ ከራሱ ክብር ለራሱ ከመጣለት ራይ በላይ የቤተክርስቲያን ነገር አንገብግቦት ምን አለ? ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስምህም የሚጠሩትን ሁሉ ለማሰር ካህናት አለቆች ስልጣን አለው አለ። ያ ማለት አንተ የምትለኝ ሰው ይገባዋል አይደለም ይሄ ክብር። እሱን ማቀው በትናንት ይወቱ እንደዚህ አሳዳጅ ነው፣ እንደውም ባለስልጣን ነው። ምናልባትም ሊሰልለ ሊጎዳን ይሆናል የመጣው ብሎ ለእግዚአብሔር መልአክ ነው የሚያስረዳው። እንግዲህ ምን ያህል የዋህነት ልበለው ወይም ደግሞ አውቃለሁ ባይነትም ነው። አንዳንድ ሰው ምን ያህል እግዚአብሔር ለላከው መልአክ እንኳን እውነቱን ለማስረዳት ሲታገል ስታየው፣ ዘካርያስ የተባለው ካህን በሉቃስ ወንጌል ምዕራፍ 1 ላይ እንዲሁ ሲያደርግ አይተነዋል። መልአኩን ቅዱስ ገብርኤልን ሲያስረዳው ሊያስረዳው ሞክሯል። እንደኛ እኮ አልሰማህም ወይ ገብርኤል አልሰማህም ወይ? እኛ እኮ ሸምግለናል፣ ሚስቴም ሸምግለኔ ማለት ይቻለው ይህ መልእክት ልክ ነው እንዴ እያለ እግዚአብሔርን በሚያማ ሁኔታ ነው እኮ የመለሰው። አሁንም ልክ ሐናንያ ለመልአክ እንዲህ ነው የተናገረው፣ ይህን ሰው አታውቀውም ወይ? መልአኩ ስንቶቹን እኮ ያሳደደ ነው፣ ስንቶቹን ያሳሰረ ነው፣ ደግሞ ስልጣን ያለው ነው፣ የካህናት አለቆች ስልጣን አለው። እሱ ካለ እስራት አለ። እንዴት ነው ወደ እሱ የምትልከኝ? እንድታሰር ነው ወይ የምትልከኝ? ብሎ በትናንት ማንነቱ ወቀሰው። ጌታም ይህ በአሕዛብ በነገስታትም በእስራኤል ልጆችን ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው፣ ሂድ አለው። ትናንትና አንተ እንደምትለው ነበር፣ ዛሬ ግን ሌላ ነው። በአሕዛብም ፊት በነገስታትም ፊት በአይሁድም ፊት በሮምም ፊት በኢየሩሳሌምም ፊት ስሜን የሚሸከም ደፋር ብርቱ ሰው ነው፣ ሂድ። ከብዙ ደቀ መዛሙርት ምናልባትም ራሱን ካጸደቀው ከሐናንያም በላይ ለቤተ ክርስቲያን የሚኖር ለቤተ ክርስቲያን ጧፍ ሆኖ የሚነድ ነዶም ያየ ነው፣ ኖሮም ያየ ነው። ሕይወቱን ለክርስቶስ በመስጠት ቤተክርስቲያንን ያበራ ብርሃን ዓለም የተባለ ጳውሎስ ነው። ሂድና አገልግለዋለሁ። እንግዲህ ሰዎች ሁልጊዜ በትናንት ማንነት ሰዎች እንዲለኩ
ይሞክራሉ። እኛም ዛሬ በህይወታችን እንደዚሁ ልንታወቅ እንችላለን። ትናንት የነበረን መጥፎ ታሪክ ይኖረናል። ግማሾቻችን ቁማር ቤት ነበረን። የሰዎችን ገንዘብ ስንበላ፣ የራሳችን ገንዘብ ሲበላ፣ የሰው ገንዘብ ተበድረን ሳንከፍል ቀርተን በብዙ ሰዎች ገንዘብ እዳ ተይዘን፣ አሁን ግን ህይወት በራልን፣ ንስሐ ገባን፣ እግዚአብሔርን ቃል አወቅን። ሰዎች ሲመለከቱን ግን ዛሬም ቁማርተኛ ምን መስላቸዋሉ? ትናንት ያየዋት ሴት ሁሉ አትለፈኝ የሚል አመንዝራ ካገኘችው ወንድ ጋር የምትተኛ ሆነን ነበረ ይኖር ነው። ትናንትና ይሄ ክብርና ጀግንነት ይመስለን ነበረ። ትናንትና የደስታ ብቸኛው ምንጭ ይሄ ነው ብለን እናስብ ነበረ። ዛሬ ግን ይህን እግዚአብሔር አስተምሮናል። ቅድስና ለእግዚአብሔር፣ ለእግዚአብሔር ቅድስና ይገባዋል ብለን መተናል። ልብሳችንን ታጥቧል፣ በክርስቶስ ደም ታጥበናል። ወደ ጸጋው ዙፋን፣ ወደ መስቀሉ ዓላማ፣ ወደ ሞተልን ክርስቶስ መተናል። ትናንትና በሚያውቁን ሰዎች ዛሬም ድረስ ዘማውያን አመንዝሮች ምን መስላቸው? ብዙ ነን። ትናንትና በቀላችን የምንታወቅ የነከስነውን ሰው ሳነክስ የማንመለስ ፈጽመው የማንለቅ ከዛትን የማንመለስ ብርቱ ተዋጊዎች በመሆን እንታወቅ ነበር። ሰዎች እኛን ከተናገሩ ወዮላቸው ነበር። ያ ሁሉ ጀግንነት በክርስቶስ የመስቀሉ እግር ስር ወድቋል። ዛሬ ለክርስቶስ የወንድ ሴት ሆነናል፣ ትተነዋል። የሴት ትሁት ሆነናል፣ ዝም ብለናል። ያች ጠንካራ የምትናገሯ የምትቆጣ የምታስፈራዋ ሴት ዛሬ ግን በዛ ልክ አይደለች። ግን ሰዎች በትናንትና ማንነትሽ ሊለኩሽ ይሞክራሉ። ግን እንደዛ አይደለሽ። ትናንት ፈሪ ጭንቀታ ሁሉ ሰማይ ሁሉ አክንባሎ ሆኖ የሚደፋብን ይመስለን ባገኘነው ነገር ምንድነግጥ ኮሽ ሲል ምንፈራ ምንርበተበት ፍሩ ነበር። የፈራን ሰዎች ነበር። ግን ዛሬ በእምነት ጻድቅ በእምነት በሕይወት እንደሚኖር ተምረና እንኳን ሞልቶ ጎሎም አንፈራም። ዛሬ እንኳን ሰላም ሆኖ በሰልፍም ውስጥ አንፈራም። ዛሬ እንኳን በጤና ታመንም አንፈራም። ዛሬ ፍጽሞ የሌለ መረጋጋት ውስጥ ነው ያለነው። ሰዎች ግን እንደ ትናንትናው ፈሪ እንመስላቸዋለን። በትናንትናው ማንነታችን ይለኩናል። አንዳንዶችም አልፎ ተርፎ የራሳቸውን የስጋ እርዳታ ይዞ ይመጣሉ። ጨንቆን ቢያዩ መፍትሄ ፈላጊ ስራ ስር በጣሽ ቅጠል በጣሽ ስር ማሻመጥ ሊጠቁሙን ይፈልጋሉ። በትናንት ማንነታችን ነው የሚያውቁን። ትናንት ኮከብ ስናስቆጥር ደብተራ ስንፈልግ ያውቁናል። ንግድ የሚሞቀው ስራ የሚሰራው ቢዝነስ የሚመጣው ከደብተራዎችና ከምስተኞች ጋር በመዋል ነው። ይቅርታ ደብተራ የሚባሉ ብዙ የተባረኩ ሰዎች አሉ፣ ግን በልማት ደብተራ ይባላል። ግን ይህንን የጥንቆላና የአስማት ስራ ከሚሰሩ ሰዎች ጋር በጠንቋዮች ጋር ከመዋል ነው የሚመጣው በረከት ብሎ የሚያምን ልብ ነበረን ትናንት። ዛሬ ግን እዛ አይደለን። ዛሬ በጎ ሀብት ፍጹም በረከት ከላይ ከሰማይ አባት እንደሚወርዱ ያዕቆብ አስተምሮናል። ኢየሱስ ክርስቶስ አይኖቻችን ኩሎታል፣ ታንጸናል። ግን ሰዎች እንደ ትናንትና ያስቡናል። እንደ ትናንትና ሽ ስለሚያስቡ ሊጠቁሙን ይፈልጋሉ፣ በዛውም ደግሞ ሊያጠቁን ይፈልጋሉ። በመተታቸው በማርታቸው ሊያስፈራሩን ይሞክራሉ። እኛ የጣልነውን አውልቀን የጣልነውን ጨርቅ ሊያስፈራሩን ይሞክራሉ። በዛ ግን አይሆን። የጲጢፋራ ሚስት ዮሴፍ በልብሷ ነው በጨርቋ ነው ያሳሰረችው። ግን ዮሴፍ የእስራኤል ገዥ የግብፅ ገዥ ከመሆን ማን ከለከለው? ማን መለሰው? እግዚአብሔር ካስቀመጠን ቦታ ማን ሊያወደን ይችላል? ዛሬ በሰጠን ክብር ላይ ዛሬ በተቀመጥንበት ወንበር ላይ ተቀምጠናል። እግዚአብሔር ከሰጠን ማን ያወደናል? ዛሬ ለርቅ ለተቀመጥንበት የንስሐ ህይወት፣ የቁርባን ህይወት፣ የስጋ ወደሙ ህይወት፣ የቅድስና ህይወት ከደረስን እግዚአብሔር ካደረሰን ጸጋው ካደረሰን ማንም ሊወስድብን አይችልም። ማንም የእግዚአብሔር እጅ አይዝም፣ ሐሜትም አያወርደንም፣ አሽሙርም አያወርደንም፣ ንቀፌም አያወርደንም፣ ስድብም አያወርደንም። እግዚአብሔር ካስቀመጠን አስቀመጠን እና በትናንት ማንነታችን ሲለኩን ጠንካራ መሆን አለብን። እግዚአብሔር ከኛ ጋር ከሆነ በኋላ በፍጹም ያ ሊሆን አይችልም።
የአናንያ እኮ ንግግር አሳማኝ ነው። እንዴት እንዲህ ሆናል? የሰው እኮ እንዲህ ነው አታውቀውም ወይ ብሎ ነበር። ምን ተሰማ ግን አናንያ? በእግዚአብሔርም ፊት ቢከሱሽ እህቴ፣ በሰውም ፊት ቢወቅሱሽ፣ በትናንት ማንነትሽ ማንም ያውቅሽ፣ በቃ አለቀ፣ ተዘግቷል ያ ፋይል። አንዳንዴ የሞኝ ሊና ያላቸው ሰዎች አሉ። ዝም ብሎ ትናንትናን እያሰቡ ንስሐም ገብተው ቆርበውም ተስተካክለውም የሚንገበገቡ አሉ። አሁንም ድረስ ምን አለ ባልተፈጠርኩኝ እያሉ የሚጸጸቱ አሉ። ጸጸትንም በልክ ማድረግ ይገባል። ጸጸትንም በትክክለኛው እሳቤ በመንፈሳዊ ትርጉም ማድረግ ይገባል። ትናንትና እንደውም ተምረንበታል። አንድ ጥሩ መዝሙር አለኝ። ትናንት ተሰራሁበት፣ ትናንት ብዙ አየሁበት፣ ትናንት ማለፍ ምን እንደሆን ተረዳሁበት። ትናንት ብዙ ነገር አስተምሮናል። ኃጢአተኛ ህይወታችን፣ መንገዳችን ለሰው አዛኝ ያደርገናል። ዛሬ ኃጢአተኛውን ስናይ አንፈርድበትም፣ አንገበዝበትም። ነበርና ወድቆ ብናየው አንፈርድበትም። እኛም ወድቀን ነበራ፣ በጸጋው ተነስተን ነው የምናውቀው። የበለጠ ርኅራኄ ይሰማናል። የበለጠ ለሰው ማዘን፣ ሰውን አንደርስታንድ ማድረግ የምንችልበት አቅም ይሰጠናል እንጂ አላስፈላጊ ጸጸት ውስጥ እየገባን የተሰጠን የጸጋ ብርሃን ማጥፋት አይገባን። እግዚአብሔር ልጆች፣ ማንም በትናንትና ማንነታችን ቢያማንን ቢነቅፈንም ሊሰማን አይገባም። እግዚአብሔር ፊት ተመልሰኝ፣ ተመልሻለሁ፣ ትጥቄን በፊት ፈትቻለሁ ካልን በኋላ ምንም ሊፈጠር አይችልም። በቃ ይህንን መረዳትና ማመን ያስፈልጋል። የጠራን በቅዱሳት ጠራሮ የጠራን ለዚህ ክብር ያበቃን የሰማይ አምላክ እግዚእነ ኢየሱስ ክርስቶስ ስሙ ብሩክ ይሁን። በእሱ ሞት ምክንያት የሰው ታሪክ ተቀይረዋል፣ ለእኛም ታሪክ ተቀይረዋል። መስቀል ላይ ስለሞተ ሞቱ ቀይሮናል። ይህን ጸጋ ሰጥቶናል። ወደ እሱ የምንመለስን ክብር ሰጥቶናል። ክብር ይግባው። ምስጋና ከሰማይ አባቱ ከአብና ከመንፈሱ ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም ቆዩ።